አሁን የምናየው is one of the application of matrices ምንድነው? It's solving system of linear equations using matrices። ስለዚህ let's say we have a system of linear equations በዚህ መልክ የተጻፈ። ስለዚህ ይሄንን linear equation ይሄንን system of linear equation በዚህ መንገድ መግለጽ እንችላለን። ስለዚህ ይሄንን ምን እንለዋለን? ይሄንን a እንለዋለን which is the coefficient matrix። ይሄንን ደግሞ x እንለዋለን which is the variable matrix። ስለዚህ ይሄ ባጭሩ በሜትሪክስ ፎርም ስንጽፈው ax is equal to b ብለን እንጽፈዋለን። ስለዚህ ይሄንን ኢኩዌሽን በብዙ መንገድ ሶልቭ ማድረግ እንችላለን። እሱን የምናየው ይሆናል ማለት ነው። ስለዚህ የመጀመሪያው ሜተድ it's matrix inverse method። ምንድነው matrix inverse method? ቤዚክሊ የሚጠቀመው የአንድን ሜትሪክስ ኢንቨርስ ፈልገን ሶሉሽኑን እናገኛለን ማለት ነው። ስለዚህ ቅድም the coefficient matrix multiplied by the variable matrix the constant matrix ይሰጠናል ተባብለናል። ስለዚህ እዚህ ጋር የኤክስን ኢንቨርስ በማግኘት ማለት የኤን ኢንቨርስ በማግኘት ኤን ከዚህ ጋር ማውጣት እንችላለን፣ ኤክስን ብቻውን ማስቀረት እንችላለን ማለት ነው። ስለዚህ the variable matrix x is equal to a inverse times b። ስለዚህ በዛ መሰረት ይሄን ኤግዛምፕል እንሰራለን። ኮኤፊሺየንት ሜትሪክሱን ስናወጣው ምን ይሆናል? በax is equal to b ፎርም ስናስቀምጠው 2 1 1 minus 3 times the variable matrix x1 x2 is equal to 13 minus 11። ስለዚህ ይሄ the coefficient matrix a the variable matrix x እና ይሄኛው ደግሞ b ይሆናል ማለት ነው። ስለዚህ ይሄ x is equal to b። ስለዚህ በዚህ መሰረት x is equal to a inverse times b ማለት ነው። ስለዚህ አሁን a inverseን መፈለግ ነው የሚጠበቅብን ማለት ነው። a inverseን ደግሞ ለመፈለግ ምን መጠቀም እንችላለን? adjoint ሜተድ መጠቀም እንችላለን። ስለዚህ የሜትሪክስ n adjoint ስንፈልግ ምን እናደርጋለን ማለት ነው? የn ኮፋክተር እናወጣለን። ስለዚህ adjoint of a ብለን እንጀምራለን። ስለዚህ መጀመሪያ ኮፋክተሮቹን እናወጣቸው because the adjoint of a matrix is the transpose of the cofactors of the given matrix። ስለዚህ ሜትሪክሳችን ይሄኛው ነው a። ስለዚህ ለመጀመሪያው a11 is equal to -1 the power of 2 የመጀመሪያውን ሮ የመጀመሪያውን ኮለመን ካንስል ስናደርግ ታይምስ -3 ይሆናል። a12 the same way -1 the power of 3 የመጀመሪያውን ሮ ሁለተኛውን ኮለመን ስናወጣ 1 ይሰጠናል። a21 the same way የመጀመሪያውን የሁለተኛውን ሮ እና የመጀመሪያውን ኮለመን ስናወጣ 2 ይሰጠናል። a22 -1 the power of 4 multiplied by we cancel out the second row and the second column። ስለዚህ 1 ይሰጠናል ማለት ነው። I mean 2 ይሰጠናል ማለት ነው። ስለዚህ ይሄንን እናባዛለን ማለት ነው። -1 the power of 2 square 1 this is -3 this is -1 this is 2 I mean this is -2 and this is 2 itself። ስለዚህ እነዚህን እንደረድራቸዋለን። ስለዚህ the cofactors ምን ይሆናሉ? -3 -1 -2 2። ስለዚህ ትራንስፖዝ ስናወጣ which is equal to the adjoint of a is equal to -3 -1 -2 and 2። ስለዚህ አጆይንታችን ይሄ ይሆናል ማለት ነው። ከዛ ኢንቨርሳችን እንዴት ነው የምንፈልገው? ዲተርሚናንቱን መጀመሪያ እናገኛለን። the determinant of a ቀላሉ 2 by 2 matrix ስለሆነ 2 times -3 minus 1 times 1 is -6 minus 1 is equal to -7። ስለዚህ ይሄንን ከዚህ ጋር በማካፈል ኢንቨርሳችንን ማግኘት እንችላለን ማለት ነው። ከፎርሙላው እንደምናውቀው it's adjoint of a over the determinant of a። ስለዚህ -1 over 7 multiplied by -3 -2 -1
2 ስለዚህ a inverse is equal to 3/7 2/7 1/7 and minus 2/7 ስለዚህ ኢንቨርሳችን ይሄ ይመጣል ማለት ነው። መጨረሻ ምን ቀረን? ኢንቨርሳችንን አግኝተናል። ከb ጋር በማባዛት x1 እና x2 ዲተርማይን እናደርጋለን ማለት ነው። ስለዚህ a inverse times b is equal to our variable matrix x ስለዚህ a inverse ማለት 3/7 2/7 1/7 and minus 2/7 multiplied by b ደግሞ 13 and minus 11 ነው is equal to x1 x2 really this is easy. It's a 2x2 matrix. Here it's a 2x1 matrix. So this x1 and x2 it's a 2x1 matrix. It's obvious. ስለዚህ መልቲፕሊኬሽናችንን እንቀጥላለን ማለት ነው። ይሄንን ስናባዛ ያው ጊዜ ለመቆጠብ ያህል x1 x2 is equal to 4 5 ሶሉሽናችን ይሄን ይመስላል ማለት ነው። x1 is equal to 4 x2 is equal to 5 ከዛ በመቀጠል ጎዣን ኤሊሚኔሽን ሜተድ እናያለን። in this method ምንድነው augmented matrix እናወጣዋለን። augmented matrix is the matrix which consists of the coefficients of the variables and the constants given here. ስለዚህ ይሄ augmented matrix ወደ row echelon form ይቀየርና ከዛ by back substitution ለየቫሪያብሎቹ ሶልቭ እናደርጋለን ማለት ነው። ስለዚህ በዛ መሰረት አንድ ኤግዛምፕል እናያለን። ስለዚህ ለዚህ augmented matrixን ስናወጣው ምን ይሆናል? by the way it's አራት ቫሪያብል ላይ ያለው እዚህ ጋር x1 እዚህ ጋር የx4 ኮኤፊሺየንት 0 ስለሆነ ያልተጻፈው እዚህ ጋር ደግሞ ሁለተኛው ላይ ደግሞ የx3 ኮኤፊሺየንት 0 ነው። እዚህ ጋር ደግሞ የx2 ኮኤፊሺየንት 0 ነው። ስለዚህ በዛ መሰረት 1 2 minus 1 0 ከዛ ላይን በማድረግ ይሄንን እንጽፋለን ማለት ነው። 2 2 0 2 4 minus 1 augmented matrixation ይሄ ነው ማለት ነው። ስለዚህ ሮ ኦፕሬሽኖች ኤሌመንተሪ ሮ ኦፕሬሽኖች በመጠቀም ይሄንን ሜትሪክስ ወደ ሮ ኤችሎን ፎርም እንቀይረዋለን። ስለዚህ መጀመሪያ ምን እናርግ? ሁለተኛውን ሮ በዚህ መሰረት እንቀይረዋለን r2 minus 2r1 ከዛ የሚኖረን ሜትሪክስ ምን ይሆናል ማለት ነው? 1 2 minus 1 ከዛ ሶስተኛው ሮ ላይ ይሄንን ኦፕሬሽን በመጠቀም እንቀይረዋለን r1 plus r3 ይሄ ኦፕሬሽን የሚካሄደው እዚህ ላይ ነው። ከዛ የሚኖረን ሜትሪክስ ይሄን ይመስላል ማለት ነው። ከዛ በድጋሜ ይሄንን ኦፕሬሽን ሶስተኛውን ሮ በመቀየር r2 plus r3 በመጠቀም ሶስተኛውን ሮ እንቀይረዋለን። በዚህ መሰረት ሜትሪክሳችን ምን ይመጣል ማለት ነው? ይሄን ይመስላል ማለት ነው። ስለዚህ the row echelon form of the matrix ይሄኛው ነው ማለት ነው። it's one of the row echelon forms እንደምናውቀው ብዙ row echelon ፎርሞች ሊኖሩ ይችላሉ፣ ግን አንዱ ይሄኛው ነው ማለት ነው። ስለዚህ እዚህ ጋር እንደምናየው it's convenient for us to solve by back substitution አራተኛው ሮው ላይ እንደምናየው። ስለዚህ በዛ መሰረት እንቀጥላለን ማለት ነው። ስለዚህ ደግመን ኢኩዌሽናችንን ስናስቀምጠው ኢኩዌሽናችን ይሄን ይመስላል። ከዛ ከዚህ በመነሳት ለx4 ሶልቭ እናደርጋለን። x4 = 2 ዳይሬክት x4 እናገኘን። ከዛ በመቀጠል -2x2 plus 2x3 plus 2x4 ከዛ x4ን ሶልቭ አድርገናል። ስለዚህ ይሄ በሁለት ሁሉንም ስናካፍለው -x2 plus x3 x4 2 መጥቷል plus 2 is equal to 1 ከዛ ከዚህ ይሄንን ኢኩዌሽን እናገኛለን ማለት ነው።
ከዛ በድጋሚ ሁለተኛውን ኢኩዌሽን በመጠቀም x1 + x2 = 0 የሚለውን ኢኩዌሽን ሌላ ኢኩዌሽን እናገኛለን ማለት ነው። ስለዚህ እነዚህ ሁለቱን በመጠቀም ለx1 እና ለx2 እና ለx3 ሶልቭ እናደርጋለን። ግን እዚህ ጋር እንደምናየው ሁለት ኢኩዌሽን 3 ቫሪያብል ያለው፣ ስለዚህ ለአንዱ ቫሪያብል የሆነ ፓራሜትር ሴት ማድረግ አለብን። ሶ ሌትስ ሴይ x1ን t እንበላት። ከዛ በዚህ መሰረት x3 ምን ይመጣል ማለት ነው? -t -1 ይመጣል። x2 ደግሞ -t ይመጣል ማለት ነው። ስለዚህ ሁሉንም in terms of t እና x4ን ደግሞ አንድ ኮንስታንት ነምበር አግኝተናል። ስለዚህ our solution set is equal to t -t -t -1 x4 ደግሞ 2 ማለት ነው። ስለዚህ ሶሉሽን ሴታችን ይሄን ይመስላል ማለት ነው። where t is an element of real number። ስለዚህ ይሄ ሲስተም ኦፍ ሊኒየር ኢኩዌሽንስ ኢንፊኒትሊ ሜኒ ሶሉሽንስ አሉት ማለት ነው given in terms of a parameter t። ስለዚህ አሁን for example t is an element of real number ነው ብለናል። ስለዚህ let's say t is equal to 1። ስለዚህ በዚህ መሰረት x1 1 ይሆናል፣ x2 ደግሞ -t ነው። ስለዚህ -1 ይመጣል። x3 ደግሞ -1 -1 ነው which is -2። x4 already constant ነው which is 2። ስለዚህ ይሄ is one solution of the system of linear equations። ከዛ በዚህ መሰረት ለቲ እየቀያየርን የተለያዩ ሶሉሽኖች ይኖሩናል ማለት ነው። እንደዚህ የሚመጣ ከሆነ በሆነ ፓራሜትር የሚገለጽ ከሆነ ሶሉሽን ሴታችን the system of linear equations has infinitely many solutions ብለን ዲዲዩስ ማድረግ እንችላለን ማለት ነው። ከዛ በመቀጠል ክራመርስ ሩል እናያለን። ክራመርስ ሩል ምንድነው? መጀመሪያ ኮኤፊሺየንት ሜትሪክሱን ያወጣውና እዚህ ጋር እንደምናየው የኮኤፊሺየንት ሜትሪክሱን ዲተርሚናንት መጀመሪያ እንፈልጋለን። ከዛ በኋላ b1 b2 እና b3ን በኤክስ ፋንታ በኤክስ ኮኤፊሺየንቶች በመተካት የዛን ኮኤፊሺየንት ሜትሪክስ ድጋሚ ሌላ ዲተርሚናንት እንፈልጋለን። በዛ መሰረት y ጋር እና z ጋር እየከተትን ዲተርሚናንታቸውን እንፈልጋለን። ከዛ ሶሉሽን ሴታችን ምን ይሆናል ማለት ነው? rx ቫልዩ ዴልታ x ኦቨር ዴልታ ይሆናል። ry ቫልዩ ደግሞ እዚህ ጋር የተጻፈው ዴልታ y ኦቨር ዴልታ ይሆናል። z ቫልዩ ደግሞ ድጋሚ ዴልታ z ኦቨር ዴልታ ይሆናል ማለት ነው። ስለዚህ በዚህ መሰረት አንድ ፕራክቲካል የሆነ ኤግዛምፕል እናያለን። ምንድነው? solve the following using Cramer's rule ለሚለን። ስለዚህ መጀመሪያ ኮኤፊሺየንት ሜትሪክሱን እናወጣለን። የኮኤፊሺየንት ሜትሪክሱን ዲተርሚናንት which is delta the determinant of 1 0 1 0 1 1 1 1 0 የዚህ ዲተርሚናንት ያው በተለመደው መንገድ ፕላስ ማይነስ ፕላስ ብለን ካልኩሌት እናደርጋለን። 1 into 0 minus 1 plus 1 into minus 1 this is equal to minus 2 ማለት ነው። ከዛ 0 5 minus 1 ኮሎመንን በx በኩል በx1 በኩል በx1 ኮሎመን በኩል በመክተት የሱን ዲተርሚናንት እናገኛለን። 0 5 minus 1 0 1 1 1 1 0 ከዛ በዚህ መሰረት 1 into 5 minus 1 ይሆናል። this is equal to 6። ከዛ ዴልታ yንም the same way 1 0 1 0 5 minus 1 1 1 0 በማድረግ ዲተርሚናንቱን the same way በመፈለግ -4 ይመጣልናል ማለት ነው። ከዛ ዴልታ zም 1 0 1 1 0 5 minus 1 ከዛ the same way ዲተርሚናንቱን በመፈለግ -6 ይመጣል ማለት ነው። ስለዚህ ሶሉሽን ሴታችን ምንድነው ብለናል? it's delta x over delta x ቫልዩአችን or x1 ቫልዩአችን delta x2 over delta ወይም delta y over delta delta x3 over delta ሶሉሽናችን ይሄን ይመስላል። ስለዚህ ዲተርሚናንታችንን ሶልቭ አድርገናል። በማካፈል ስንት ይመጣልናል ማለት ነው? መጨረሻ ላይ -3 2 3 ይመጣል ማለት ነው ሶሉሽናችን። አሁን የምናየው ክራመርስ ሩልን በመጠቀም አንድ ሲስተም ኦፍ ሊኒየር ኢኩዌሽን ሶሉሽን አለው ወይስ የለውም የሚለውን ነው ማለት ነው።
ስለዚህ ይሄ ሁሉ ዲፔንድ የሚያደርገው ምንድነው on the determinant of the coefficient matrix ነው, which is delta ማለት ነው። ስለዚህ if delta is different from 0 then the system is said to be consistent and it has a unique solution. ከዛ ዴልታ ደግሞ 0 ሲሆን ሁለት ኬዞች አሉ። የመጀመሪያው ዴልታ x1 ወይም ዴልታ x ዴልታ y ዴልታ z እና ዴልታ x1 ዴልታ x2 0 ሲሆኑ ሶሉሽናችን በሙላ 0/0 የሚመጣ ከሆነ the system is said to be consistent, still consistent ነው የሚሆነው, ግን it has infinitely many solutions. ከዛ በኋላ ዴልታ 0 ሆኖ ደግሞ አንዳቸው either ዴልታ x ዴልታ y or ዴልታ z ወይም ደግሞ አንዳቸው different from 0 ከሆኑ the system is said to be inconsistent እና ሶሉሽን አይኖረውም። እና ሁለተኛው ጋር ደግሞ ዴልታ 0 ሲሆንና ዴልታ x ዴልታ y ዴልታ z ሁሉም 0 ሲሆኑ በክራመርስ ሩል ሶልቭ መደረግ አይችልም። ሶልቭ የሚደረገው በጎዣን ኤሊሚኔሽን ሜተድ ነው ማለት ነው። ስለዚህ ለዚህ አንድ ፕራክቲካል የሆነ ኤግዛምፕል እናያለን። ምንድነው የሚለን? find the values of a and b using Cramer's rule for which the system of linear equations given here has a unique solution, infinitely many solutions and no solution. ስለዚህ ቀጥታ ወደ ሶሉሽኑ ስንሄድ መጀመሪያ ኮኤፊሺየንት ሜትሪክሱን እናወጣለን። we find delta which is the determinant of the coefficient matrix 1 2 3 1 3 5 and 2 5a. ስለዚህ ዲተርሚናንታችን ይሄንን ሮ በመጠቀም it's 1 into 3a minus 25 minus 2 into a minus 10 plus 3 into 5 minus 6 should be different from 0. Because this implies that 3a minus 25 minus 2a plus 20 plus 15 minus 18 should be different from 0. So like term በመሰብሰብ መጨረሻ ላይ a minus 8 should be different from 0, so a should be different from 8. ስለዚህ እዚህ ጋር አሁን b any real number ቢሆን ዴልታን አፌክት አያደርገውም ወይም the determinant of the coefficient matrixን ምንም አፌክት ስለማያደርገው b ማንኛውም real number መሆን ይችላል። a ግን it should be all real numbers different from 8. ስለዚህ መጨረሻ ሶሉሽናችን ምን ይሆናል? a an element of real number, all real numbers different from 8, and b should be an element of any real number. ስለዚህ ለa ሶሉሽናችን ይሄን ይመስላል። b ደግሞ if the system of linear equations should have infinitely many solutions ስለሚለን ስለዚህ ለዚህ ደግሞ ዴልታ 0 መሆን አለበት። ስለዚህ ዳይሬክትሊ ዴልታን a - 8 ብለን አግኝተናል equal to 0. ስለዚህ the value of a እዚህ ጋር 8 ነው ማለት ነው። ከዛ the value of b ደግሞ ዴልታ x should be equal to delta y should be equal to delta z and all should be equal to 0. ስለዚህ from this ዴልታ x እና አንዱን ብቻ ካልኩሌት ብናደርግ በቂ ነው። ዴልታ x ን ካልኩሌት እናድርግ 6 2 3 9 3 5 b 5a. ስለዚህ የዚህ ዲተርሚናንት 6 into 3a minus 25 minus 2 into 9a minus 5b plus 3 into 45 minus 3b. ስለዚህ ከዚህ ይሄን ኢቫሉዌት አድርገን ላይክ ተርም ስንሰበስብ b minus 15 is equal to 0 ይመጣል። b should be equal to 15. ስለዚህ ሲስተማችን infinitely many solution እንዲኖሩት b 15 መሆን አለበት፣ a ደግሞ 8 መሆን አለበት። ከዛ c is simple ከዚህ ዲተርማይን ማድረግ እንችላለን። ምንድነው ዴልታ should be 0 ነው የሚለን። ስለዚህ a is equal to 8. እዚህ ጋር ግን አንዳቸው ዴልታ x ዴልታ y or ዴልታ z should be different from 0. ስለዚህ b should be different from 15 ማለት ነው። ምን ሲስተማችን ምንም ሶሉሽን እንዳይኖረው